كإبس تلفزيون أديس نجارية مشت زينة مسئلة أتشن دكتلة نتو ملكة تشوش وده زرزر يهاجر وسط قدة أتشن الفلن. لولت شاسرة سدست بجت عمت كتعزو بجت وسط للملسو جنبات أسرة هيا بيليون برم مدبو بهزبن دراسي أتش مكربيت إياك إناس نستوال. ياس بندراسيو تشو يبجت بس مينوت أورنات كدرس أود متانس أرانا سانو يميل تياك يمان ساتا تشون تكتلو من لاشي ستاو يا غانزا مينستير غانزا بو يمن لسو غنباتا يام مستعمت بروجكت اللا ماس جمر بچا يتبجت مهونو يتاوك اللي يمبلوال يزاري ياغر استزر زر زغباتشن يامن جمر يا قد يادرغانو اللا بيلا ببن يتملك كتاو سممتو عند نتب سدست عند بيليون بر انديون كتاك ادو يولت شاسرا سدست بجت عمت راكيك بجتوست كتاكسنا تاكسنك كالونو غبيوش لمسب سبيتاك ادو عرات متو عربا نتب سممت بيليون بر سلمونو بتلانت نولت يفات ادرغوال باقرستي عالو يغبي مسب سبيا اماراتوشن مولو لمولو امواتو بمتكم ينكت لما ساكات ما لمونا ساوكو يفيدرال منغست كزي غوش دي سب سبيتاك ادو تاكس كفيا لمونو تقوموال يمنا منج او يغبي متن تو ذا ماكسيمم لتتال نو ميقطو لامت لا ياز نو يغبي مسرا بيت ميقطو لامت لا زندرو يسبسبال بلن كاكت نو ك90 بليون بلاي تچماري مسبسب يتبقبتال اجي بتام كفتنيا نو منغست يالتداسسو يي ايكونومي زرفوچن بمتقم غبيون ماسادغو ملكام نو يالوت يمكر بيت ابالات يتتالونا ليطالو يتاسبو تاكسوچ گن يبرت سبونا قم ياغنازب موناچون مارغاغت اندميگبا تقموال حق بدكام ما يهونو ب ምናልባት ለረሽን ጊዜ ይዘውት ያሉት መኖሪያ ቤት ያላቸው ሰዎች ፕሮፐርቲ ታክስ ክፈሉ ሲባሉ መክፈል አልችል ብለው ለምን አይወጡ ሰዎች ታሪክ ተጽፎ አይቸደባል ስለዚህ የታክስ ገቢ መሰብሰብና ማሳደግ ታክስ ቤዙን ማሳደግ ሳምሃው ፌርነስ እና እነዚህ ማቅም የሌላቸው ጉዳዮች ታሳቢ ማድረግ መቻል አለበት የታክስ በርድኑ ዝቅተኛ የኢኮኖሚ ሴክተሩ ላይ ያለው የማህበረሰብ ክፍል በማይጎዳ መንገድ ይተገበር ይገባል ሌላው የረቂቅ በጀቱን መቅረብ ተከትሎ የተነሳው ቅሬታ የመንግስት የካፒታል በጀት በእንጻ አድሳት ላይ ውሏል ይሄ ደግሞ ከሀገሪቱ ችግር አንጻር ቅድሚያ ሊሰጠው የሚገባ አልነበረም የሚል ነው ባለፈው 3 4 አመት እኮ የነበረው ካፒታል በጀታችን በቢሮ ማስዋብ በሪኢኖቬሽን ላይ ነው በአብዛኛው ጊዜ እንትናችን በጀታችን ያለፈው renovationu well habt kale aykafam tru no manim tru neger imenyal conducive working environment kullachin menmenyo no gin yet lay yetinyaw no mekdem yallebet iyeyem sidela no ibal ehe tekebro parlama mekrebet isa endezi michu le parlama abalat mehonu tsara dehnet tekorno mibalbet menim mekniyat yallo menim negerochin letetan alagbab lemawqas bicha bilen minnarago negerim tegebya meslenyim እንደ ገንዘብ ሚኒስቴርም በጀት እናዘጋጅ ለጥገና ብዙ በጀት ማንይዝ ፈተሹት ዩትብራን ኮሚቴው ያዋል ያነኑ ዝርዝር ማለት ነው ኢምንት ነች ለዚህ የምትለው አብዛኛው እንደም እንደ መንግስት የተቀመጠው አቅጣጫ ክሬቲቭ በሆነ መልኩ ሪሶርስ ሞቢላይዝ አርጉና በጀት ሳትነኩ ስሩ ነው የተባለው ከዚህ ጉዳይ ብዙም ያራቀው ሌላው ጥያቄ ደግሞ መንግስት ድህነት ተኮር ለሆኑ ፕሮጀክቶች ብቻ የሚውል በጀት አስቦ በጅቷል ወይ የሚል ነው። አብዛኛው የኢትዮጵያ ህዝብ አሁን ያለበትን ችግር ሳይሆን ሞሮፍ የተሻለ ገቢ ያለው ንብረተሰብ ክፍል ታሳቢ ያደረገ እጅግ ዘናጭ የሆኑ ፕሮጀክቶች እየተሰሩ ነው ያስፈልጉናል ምንም ጥያቄ የለውም ግን ይሄንን የድህነት ወለል ውስጥ ያለው ህዝባችንን ከችግር የሚያወጣ ወደ ድህነት ወለል ቁጥሩ እየጨመረ ያለውን ዜጋችንን የሚታደግ ድህነት ተኮር የሆነ ፕሮጀክቶች ታቅደው በልዩ ሁኔታ እንደ ሀገር ለምንድን ነው የማይሰሩት? ድህነት ተኮር ነው የሚለው ድህነት ተኮር ነው ምንም ጥርጣሬ እንዳይገባችሁ። ምንም በምንም መረጃ መንገድ ላይ ነው ግራም ኢንቨስትመንት እናደርገው። ዩኒቨርሲቲ ላይ ነው ኢንቨስትመንት እናደርገው። ውሃ ላይ ነው ኢንቨስትመንት እናደርገው። ኢሪጌሽን ላይ ነው ኢንቨስትመንት እናደርገው። ኤስዲጂ በጀት ዳይሬክትሊ ፕሮፖር ነው ምንም ጥርጣሬ የለው። የምንከፍለው ዑዳም ከፈተኛ ቢሆንም ከዚህ በፊት የወጣው ወጪው በደህነት ተቆር ላይ ነው ስንግልጽ መሆን አለበት ማለት ነው ሌላው በበጀቱ ላይ ከህዝብ እንደራሴዎች የቀረበው ጥያቄ ከ801.65 ቢሊዮን ብር ውስጥ በጦርነት ሳቢያ ለወደሙ አካባቢዎች 20 ቢሊዮን ብር ብቻ መመደቡ በቂ መሆኑን የሚያጠይቅ ነው በአፋርና በአማራ ክልሎች ብሎም በትግራይ ክልል የትምህርትና የጤና መሰረተ ልማቶች ሙሉ በሙሉ በሚባል ደረጃ ወድመዋል በጤና ተቋማት የለት ህመም ማስታገሻ መድኃኒት በሌለበት ሁኔታ እናቶችና ህፃናት በተለያየ ጤና ጠንቆች ውስጥ ተጋልጠው ነው የሚገኙትና አሁን የተመደበው በጀት እውነት እነዚህን መሰረታዊ የሆኑ ፍላጎቶች ለማሟላት
የሚያስችለው ወይ የሚል ጥያቄ አለኝ። 20 ቢሊዮን ዶላር ነው የሚያስፈልገው መልሶ ለማገንባት፣ በጦርነት የወደሙ አካባቢዎችን መልሶ ለማገንባት ማለት ነው። 20 ቢሊዮን ዶላር ነው የሚያስፈልገው። ለኛ መነሻ እንደሆነ ነው 20 ቢሊዮን ያዝነው። በሚቀጥለው ሰኞ ይሄንን ይፋ እናደርጋለን ፕሮግራም ማለት ነው። በቀጣይ አመት ወደ ተግባር ምራፍ እንገባለን። ለዚህ የሚያስችል የመልቲ ዶላር ትረስት ፈንድ በዓለም ባንክ ተቋቁሟል። አንዳንድ የልማት አጋሮች ገንዘብ ወደዚህ ቋት ለማስገባት ቅድመ ዝግጅታቸውን እየጨረሱ ይገኛሉ። በበርከት ያሉ ጥያቄዎችን ያስተናገደው ይህ የፌደራል መንግስት ረቂቅ በጀት ከጥያቄዎችና ከመልሶች በኋላ ለፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ለዝርዝር እይታ የተመራ ለአንድ ወር ያክል የተለያዩ የምክክር መድረኮች ከተካሄዱበት በኋላ ጠቅላይ ሚኒስትር አብይ አህመድ በሚገኙበት መድረክ መጽደቅ አለመጽደቁ ይታወቃል ተብሏል። የመጨረሻው የሀገር ውስጥ ዝርዝር ዘገባችን ላይ ደርሰናል ተመልካቾች። ከተዳር ፍቺ ጋር ተያይዘው በሚከሰቱ ችግሮች ምክንያት የተማሪዎች ስነ ምግባር ላይ ከፍተኛ ተጽዕኖ እየተፈጠረ ይገኛል መባሉን ይመለከታል። የተባለው የአዲስ አበባ ትምህርት ቢሮ ባዘጋጀው አመታዊ የሳይንስና ቴክኖሎጂ ፈጠራና ጥናትና ምርምር አውደ ጥናት ላይ ሲሆን በመድረኩ ጥናታዊ ጽሁፎች ቀርበው ከባለድርሻ አካላት ጋር ውይይት ተደርጎበታል። የትዳር ፍቺና የተማሪዎችን ስነ ምግባር የዳሰሰው ጥናትም በዚሁ መድረክ ላይ የቀረበ ሲሆን በመድረኩ የትምህርት ተቋማት አመራሮች፣ መምህራን፣ ተመራማሪዎችና ሌሎችም ባለድርሻ አካላት ተገኝቷል። ሪፖርተራችን ዘነባይሉ ጉዳዩን በዝርዝር ተመልክቶታል። የአዲስ አበባ ትምህርት ቢሮ በ2015 የትምህርት ዘመን በሳይንስና ቴክኖሎጂ ፈጠራ የዳበረ ትውልድ ለሀገር ብልጽግና በሚል መሪ ቃል 8ኛውን ከተማ አቀፍ የሳይንስና ቴክኖሎጂ ፈጠራ ስራዎች አውደ ርዕይ እያካሄደ ይገኛል። የዚሁ 8ኛ ከተማ አቀፍ የሳይንስ ቴክኖሎጂ ፈጠራ ስራዎች አውደ ርዕይ አካል የሆነው የጥናትና ምርምር አውደ ጥናት ዛሬ የተካሄደ ሲሆን በመድረኩ ላይም የተማሪዎች ስነ ምግባር እንዲበላሽ እያደረጉ ከሚገኙ ምክንያቶች አንዱ የትዳር ፍቺ መሆኑን ሲጠቀስ ሰምተናል። ይህ ጥናት በመንግስትና በግል የሁለተኛ ደረጃ ተማሪዎች ላይ የተሰራ ሲሆን በፍቺ ምክንያት በአባት ወይም በእናት ብቻ የሚያድጉ ተማሪዎች ለተለያዩ የስነ ልቦና ችግሮች መጋለጣቸውንና ይህንንም በትምህርት ቤት ውስጥ ጭምር እንደሚያንጸባርቁት ተገልጿል። አብዛኛዎቹ በፍቺ ምክንያት ወላጆቻቸው እንደተለያዩ፣ ግማሾቹ በህይወት አለመኖር እንዲሁም ደግሞ ካሳዲጋ መኖር ቁጥሩ ቀላል የማይባል ተማሪዎች ከተመረጡት 769 ተማሪዎች አካባቢ ላይ ቁጥሩ ቀላል የማይባል ተማሪ ለዚህ ችግር ምክንያት ሆኖ ይሄ ደግሞ ችግር ለትምህርት ቤት ለተማሪዎች ዲሲፕሊን ምክንያት መሆኑን በጥናቱ ተረጋግጧል ማለት ይቻላል። ከላይ ከተጠቀሰው በፍቺ ምክንያት በተማሪዎች ላይ ደርሷል ከተባለ የስነ ልቦና ቀውስ በተጨማሪም ከመምህራን፣ ወላጆች፣ ከመኖሪያ ቤትና ከትምህርት ቤት ጋር የተያዙ ችግሮች እንዳሉም በጥናቱ ተመልክቷል። ጥናቱ ላይ ያሳዩት ግኝቶች ዋና ዋናዎቹ አንደኛው የወላጆች ተሳትፎ በተማሪዎች ዲሲፕሊን ላይ አነስተኛ መሆኑ፣ ክትትል ድጋፍ የተማሪዎች አነስተኛ መሆኑ ነው። ሁለተኛው ኩረጃ ነው። ኩረጃ እንደ አንድ ጎልቶ የወጣ ችግር ነው። ሶስተኛው ትምህርት ቤቶች ያወጡትን ህግ ፕሮፐር ኢምፕሊመንት አለማድረግ ነው። አራተኛው የተማሪዎች መተዳደሪያ ደንብ በየጊዜው አፕዴት አለመሆኑ እንደ ዋና ችግሮች የታዩ ናቸው። ተማሪዎች ብዙ ጊዜያቸውን እንደ ቲክቶክ ባሉ የማህበራዊ መገናኛ አውታሮች ላይ ማሳለፋቸው፣ የምግብና የእንቅልፍ እጦት እንዲሁም የአቻ ግፊት ለተማሪዎች ስነ ምግባር መበላሸት እንደ ተጨማሪ የጥናቱ ግኝቶች የተጠቀሱ ምክንያቶች ናቸው። በመድረኩ ላይ የተገኙት የአዲስ አበባ ትምህርት ቢሮ ምክትል ስራ አስኪያጅ አሊ ከማልም ለተማሪዎች ስነ ምግባር መበላሸት በምክንያትነት የተጠቀሱትን ችግሮች ለመቅረፍ ሁሉም አካላት በጋራ መስራት እንዳለባቸው አሳስበዋል። የተማሪዎችን እውቀት ስነ ምግባር ማሻሻል የብዙ አካላትን ኮርዲኔሽን የሚጠይቅ ስራ ነው። ስለዚህ እሱን ተባብሮ መፍታት ያስፈልጋል ማለት ነው። ተማሪዎች ያሻቸውን ያህል እውቀት ቢኖራቸውም ስነ ምግባር ከሌላቸው ያ እውቀት በትክክል ሊተገበር አይችልም። እውቀት በባህሪው ራሱ ስነ ምግባር ይፈልጋል፣ ኤቲካል መሆን ይፈልጋል። ስለዚህ እሱ ስነ ምግባር እንዲኖራቸው በርካታ ስራዎች እየሰራን ነው። እናንተም እንደምታስታውሱት በአዲሱ ስርዓተ ትምህርት ላይ አንዱ የሞራል ትምህርት የምንለውን እንዲተገበር አድርገናል። በተማሪዎች ላይ የሚታዩ ብልሹ የስነ ምግባር ችግሮችን ለመፍታት በጥናቶች የሚገኙ ውጤቶችን እንደ ግብዓት በመጠቀም የማሻሻያ ስራዎች እየተሰሩ መሆኑንና ወደፊትም እንደሚሰሩ የአዲስ አበባ ትምህርት ቢሮ በዚሁ መድረክ ላይ ገልጿል።